ተመልሰን ኢትዮፒካሊን ቀጥሏል። እስከ 56 ደግሞ አለን። ሁለተኛውን የኤዲቴ መስኩዴ ለናቀርብ ነው። አዎ ጊፍት የሆነ ነገር ለመናገር ወይም ለማቅረብ አንድ ሰዓት ከ 12 ደቂቃ ምን ይፈጀባል? እሺ ቀጥ አሰሞት የሚያደግ ነው ይቅርብሽ። አማ አንድ ሰዓት ከ 12 ደቂቃ ፈጀብሽ ምንም ነገር እስካሁን አላቀረብሽም። ለምን እንደመጣሽ ብቻ ነው ግራ ይገባል። እኔንም ሳላቀርብ እንዳልሄድ ልብስ አትክተተኝ። እሺ ከፍቅር ጋር ተያዙ። እንግዲህ ፍቅር በጣም አሪፍ ነገር ነው። በህይወታችን የምናየው ነገር ነው የሚሰማን ማለት ነው። እና ተፈጥሯዊ የሆነ ነገር ነው። አንዳንድ ሰዎች ጋር እንደ ችግርም ሆኖ አንዳንድ ጊዜም በራሳቸው ምክንያት በተለያዩ ተጽዕኖዎች ምክንያት ይሄ ፍቅርን ስሜት የማያውቁት ሰዎች አሉ። በተለይ ይሄ ፍቅር አጋር የሌላቸው ሲንግል የሚባሉ ወጣቶች ላይ እስከ 20% የሚሆኑት ይሄ ፍቅር የሚባለውን ስሜት ማያውቁ ሰዎች ናቸው። ወይም ማፍቀር እንደሚባልና በተለያዩ ምክንያቶች ወይም የፍቅር ግንኙነት ውስጥ ሲገቡ የሆኑ ምክንያቶች ይኖርባቸዋል። ወደነሱ ወይ በጥቅም ሊሆን ይችላል፣ ብቻኛ ለመሆን፣ ልጅ ለመውለድ፣ እንደዚህ የተለያዩ ምክንያቶችን እያቀረቡ ማለት ነውና እንግዲህ ፍቅር በራሱ በጣም ጥሩ ነገሮች አሉት። በጣም ደስተኛ እንድንሆን ተብሎቻ ብዙ የሚዘረዘሩ ነገሮች አሉት። ግን ይሄኛውና ለማግኘት አንደኛው ብለው እንደ ምክንያት የሚያስቀምጧቸው የስነ ልቦና ተመራማሪዎች ለሰዎች ለራሳቸው ያላቸው ዝቅተኛ አስተሳሰብ አንዳንድ ጊዜ ለፍቅር ክፍት እንዳይሆኑ ያደርጋቸዋል። ወይም ፍቅርም አንድ በደም መገኘት ያስፈልጋል አይደለም? በፍቅር ሊወድቁ ለምሳሌ የሆነ ወንድ በፍቅር ለመውደቅ ሴቶች ያሉበት አካባቢ መሄድ ያስፈልጋል። ከሴቶች ጋር መተዋወቅ አለበት፣ ማውራት አለበት። እና አንዳንድ ሰዎች ጋር ያለው በጣም ዝቅተኛ ቦታ የሚሰጡበት ምክንያት ወደ ሰዎች ጋር በቃ እንዳይቀራረቡ እኔ ከሁሉም ሰው ዝቅተኛ ነኝ ለማንም አልገባም የሚል አይነት ስሜት ውስጥ ይገባሉና ይሄ አንደኛው ምክንያት ነው። ስለዚህ ብዙ ነገሮቻቸው የተዘጋጉ እንዲሆን ያደርጋል ይላል። ሌላው አይዲያል የሆነ ምስል ያላቸው ሰዎች አሉ። እንደ የሚያገባት ሴት ለምሳሌ እንዲህ ብትሆን ብሎ የሚስሉት ነገር አለ። በጣም ረጅም በቃ ጥርሷ የተደረደረ እንደዚህ ቀጭን ረጅም እንደዚህ ያሉ የሚሰጧቸው ምስሎች አሉ። ይሄ ነገር እናልባት በጣም አቅደለል እናየው እንችላለን፣ ግን ብዙ ሰዎች ህይወት ላይ በጣም ትልቅ የሆነ ተጽዕኖ ፈጥሮባቸዋል። በተለይ የፍቅር ህይወታቸው ላይ ማለት ነውና በቃ አጠገቡ ላሉ ሰዎች እድል እንዳይሰጥ እና በቃ ያቺን ሴት እስከሚያገኛት ድረስ በቃ የሚፈልጋት ያቺን የሳላትን ነው መወዳት ብሎ የሚያስበውና በቃ ከዛ ውጪ መሄድ አይፈልግም ማለት ነው። ብዙ እድሎች ያመልጧቸዋልና ይሄም አንደኛው በጣም ብዙ ችግር የሚፈጠርባቸው ጊዜ ተባለው ነው። አንዳንድ ሰዎች ደግሞ በጣም ቁጥብ ይሆናሉ። ይሄም ቀላል አድርገው ሰዎች ያዩታል፣ ግን ቀላል ነገር አይደለም። ቁጥብ ይሆናሉ ማለት በቃ እያንዳንዱ የህይወታቸውን እንቅስቃሴ ቀምረውት የሚንቀሳቀሱ ሰዎች አሉ። ማለት ለምሳሌ የሆነች ሴት ልክ ስትመጣና እንደምትመቸው የምትችል ወይንም ሊወዳት የሚችል አይነት ሴት እንደሆነች ሲያቅ በተለያዩ ምክንያቶች ምናልባት ብቸኝነቱን በጣም የሚያጣጥም አይነት ሰው ሊሆን ይችላል። ወይንም የፍቅር ግንኙነት ያለውን ኮሚትመንት ማሟላት የማይችል ወይ ቢዚ የሆነ ሰው ሊሆን ይችላል። እንደዚህ በተለያዩ ምክንያቶች ወይንም ከገባ በኋላም በቃ ውስጥ ያለውን ሂደት የማይወደውም ሰው ይኖራል እና ልክ እንደዚህ አይነት ነገሮች ሊፈጠሩ ሲሉ ወዲያውኑ በቃ ከዛ ቦታ ላይ ቶሎ ስሜቱን የማጥፋት አቅም ያላቸው ሰዎች አሉ። በደንብ በቃ በደንብ በትክክል እያንዳንዱ የሚያረጋጋትን ነገር የሚያውቁ ማለት ነውና ይሄም እነዚህም ቁጥብ የሆኑ ሰዎች ይሏቸዋልና በጣም ከባድ የሆነ የጤና ችግር ይፈጥርባቸዋል በህይወታቸውም ላይ። ምክንያቱም ብዙ ጊዜ ህይወት በመንቀመረው ብቻ አይሄድም። አንዳንድ ጊዜ ለአጋጣሚዎችም እንደዚህ ድል እንሰጣለን። ሌላው ደግሞ ከአስተዳደግ ጋር ወይ ከሃይማኖት ጋር ወይ ከባህል ጋር እንደዚህ ተያይዘው ለትዳር ብዙ ቦታ የማይሰጣቸው ደግሞ አካባቢዎችም ውስጥ የሚያድጉ አይነት ሰዎች ይኖራሉ። ወይም ማግባት አለማግባት በቃ ለፈጣሪ አንድ እንደ መገዛት የሚያሳዩና በቃ ጥሩ የሆነ ነገር እንዳለ እየተነገራቸው ያደጉ ወይም በዛ ሂደት ውስጥ ያደጉ ሰዎች አሁንም እንዳልነው ለእንደዚህ አይነት ለፍቅር ለተባለው ስሜት ክፍት የመሆን ነገራቸው አይታይም። ምክንያቱም እንደ ትልቅ ኃጢአት ወይንም በቃ እዛ ውስጥ መግባት ብዙ አይነት ጣጣዎች ይዞባቸው እንደሚመጣ ያያሉና እነዚህም ከእንደዚህ አይነት ነገርም ሊፈጠርባቸው ይችላል።
ሌላው በብዛት ስለ ትዳር ስለ ግንኙነት የሚያዋቸው ነገሮች በጣም አሪፍ ካልሆኑ ምናልባት ያደገው ቤተሰብ ውስጥ አባትየው ጠጥቶ የሚገባ ከሆነ ወይ እናትየው በቃ ሁሌ የሚጨቃጨቁ የሚደባደቡ የሚመታት ጥቃት የሚያደርስባት አይነት ጓደኞቹ ማካባቢ ሲሄድ የሚሰማቸው ነገሮች በቃ ኔጌቲቭ የሆኑ ነገሮች ከሆኑ ያው አይምሮአችን የሚሰማውን የሚያዩን ነገር በደንብ አድርጎ ይዝና አይደለ ተጽዕኖ ይፈጥርበታል አልገባ ምን ይላል አዎ ይሄማ እንደኛውም ብቻ አልኖርም እንደላል አቋማቸውን ማድረገው የሚኖሩ ሰዎች አሉ ትዳር አልፈልግም ብለው የሚኖሩ ወይንም ፍቅር ግንኙነት አልፈልግም ብለው የሚኖሩ ማለት ነው ስለዚህ እነዚህ ሁሉ በእነዚህ አይነት ምክንያቶች ይመጣል ይላሉ መቀየር ይችላል ይሄ ነገር ግን አንዳንዶቹ ያው እንዳልናቸው በጣም በተለያዩ ተጽኖዎች አንዳንዶቹ ደግሞ ፈልገውት ከሆነ የራሳቸው ምርጫ ነው ግን ሳይፈልጉት እንደዚህ አይነት ነገር ውስጥ እኛ ጋርም ይደውላሉ አይደልም 30 አመት ሆናቸው ወይ እንደዚህ እስካሁን ፍቅር አላያዘኝም ስለዚህ ምንድነው ማድረግ ያለብኝ እንደዚህ ያሉ ሰዎች ሲጨነቁ እናያለን በውጩ ዓለም ላይ በደንብ እንደዚህ የሚሰሩባቸው ሰዎች አሉ ለፍቅር እንደዚህ የተለያዩ ለምሳሌ ከሰዎች ጋር ለመገናኘት በዴት ለማድረግ የሚፈላለጉ ሰዎች የሚገናኙባቸው ቦታዎች አሉ። በግሩፕ ተሰብስበው ሰዎች ዝም ብለው እንደዚህ ያወራሉ። ከዛ ቅርብ ስሜት ያላቸው ከሆኑ እንዲተዋወቁ ወደም ይደረጋል። እኛ ጋር ያኛው ይሄ ነገር ብዙም የለም ግን ይሄ ከፍቅር ጓደኝነት ከመመስረት ቀመር ወጥተው ለተቃራኒ ጾታ ራሳቸውን ክፍት ማድረግ አለባቸው ይላሉ። ፊልሞች እንደዚህ የፍቅር የሚታዩ የፍቅር በጣም አሪፍ አሪፍ የሆኑ ፊልሞችም ተጽዕኖ ይፈጥራሉ። መጽሐፍት አሉ እንደዚህ ልብ ወለዶች እንደዚህ ለፍቅር ለሆኑ ነገሮች ቅርብ እንድንሆን ራሳችንን ማድረግ አንደኛው በጣም አሪፍ ነገር ነው ይላሉ። እና አካባቢዎች ላይ ያሉ ሰዎችን ማየት ሁልጊዜ ለራሳችን ያለን ቦታ ጥሩ መሆን መቻል አለበት። ራሳችንን ማክበር አለብን። ራሳችንን ማውደድ አለብን። ከዛ በኋላ ራሳችንን ከተቀበልን ከወደድን በኋላ ነው ሰዎችን በደንብ መውደድ መቀበል ምን ጀምረው ማለት ነው። ስለዚህ ይሄ አንደኛ ዋንኛ ነገር ነው ይላሉ። በተለይ ጓደኝነት ላይ በጣም ዋጋ መስጠት ያስፈልጋቸዋል። የተለያዩ ደግሞ ዌብሳይቶች አሉ ከፍቅር ጋር የተያዙ ነገሮች የሚጻፉባቸው ማለት ነው። ምናልባት አንድ ሰው የተፈጠረበት ችግር ራስ መተማመኑ ሊጎድለው ይችላል ወይም ሴት ልጅ ጋር ሲሄድ እንዴት ምን ማድረግ እንዳለበት ማለት ነው። እኛም ልክ ክትባት እንደምንሰጠው ከሚጻፉ ነገሮች ላይ አንብበን ነው አይደል? ስለዚህ እንደዚህ አይነት ነገሮች ራስን ማሳወቅ ያስፈልጋል ማለት ነው። የግል ስሜታችን ወይም ሚረዳን አይነት የግል ስሜታችን ሚረዳን ማይፈርድብን አይነት ጓደኛ ወይንም ሚሰማን አይነት ሰው ብናገኝ ደግሞ በጣም አሪፍ ነገር ነው። ሰው ካገኘን ባለ አይነት ሴት ሲተዋወቅ በጣም ለሚቀርበው ጓደኛው ቢነግረው ይሄም አንድ ሰዎች ስናወራቸው ለሰዎች ያለን የፍቅር መጠንም እየጨመረ ይመጣል። ስለዚህ በቃ ለሚያረጋቸው ወይ ተመቸቹ ነገር ሴት ካለች ለጓደኛው ማውራት እንደዚህ በቃ ስለሷ ማሰብ ራስን መፍቀድ ማለት ነው። ስለዚህ እንደዚህ ነገሮች ማድረግ ሰዎች በፍቅር እንዲወድቁ ማድረግ ይቻላል እና በፍቅሩ ደቁ ነው ብለ እነዚህ ችግሮች ካሉ እንደዚህ አስተካክላችሁ EthiopikaLink